ዋና ሳጅን አቡሽ ባደገ ይባላል የመጣውት ከዚው ከጂንካ ነው የእግዚአብሔርን ድንቅ ስራ ለመመስከር ነው ባለኢዳ አሎንም ቢሄ ነው እስኪ ለእግዚአብሔር እልልታና ጭብጨባ አንዴ ደስ ያለው ለጌታ ክብር ጭብጨባ እልልታ ያም በርግጥ የሆነልኝ በመጀመሪያ ጊዜ ላይ ወደ ሐዋርያው ጌስት ሃውስ ሄጀ ነበር አንደኛው በኢቴ ጉዳይ ነበር የሄርኩት የመረት ጉዳይ ነበር ፎቶዋን ሄጀ ነበር ከዛ ምንም ማላለም ሆነ ብቻ ነው ያለው እግዚአብሔር ይመስገን ሆኖላታል እልልታና ጭብጨባ አምጡልኝ አመስግኑት ጌታን በእልልታ በጭብጨባ ሁለተኛው ደሞ አሁንም እንደዚህ ይሄት ያለች እሷ ጮጋራና ኩላሊት ተብሎ ጉበትሽም የለም ተጎርቷል የለም ተብሎ ፌል ሆኗል ነው የተባለላት መዳንት ተሰብስቦ ነው ተሰጠው እኔ ከዚ ወደ ገጠር ሲሄድ በቃ ወሰደኝ ወደ ጌስት ሃውስ ወሰደኝ ሌላ ነገር አልፈልግም ያለችኝ እሺ ብዬ በስራ ምክንያት ሌላ ቦታ ሄርኩኝ ወንድም ወስዶ ይዞ ሄደ በመኪና ላይ አቅፈናት ነው ተሸክመን ነው ያስገባናት ቤት ላይ መቀመጥ አትችልም ምግብ መብላት አትችልም ተሸክመን አስገብተን በመኪና መጣን በቤት አሳደርኩ ለሊት ላይ ከመሄዷ በፊት ባለቤቴ አጥሚት ላይ የተጸለየ ዘይት ነበር አኖይንቲንግ ኦይል ረጭታ ሰጠቻት ያንን አጥሚት ጠጣች እንጀራ መብላት ያቃታት ቂጣ በጎመን በልታ በሰላም አድራ ጌታን በልታ በጭብጨባ ደስ ያለው በእንብርከክ ነበር ሲተደ ነበረው ቁጭ ብላ ያወራች ሻወር ገፍታ ሄደች ሄዳ መጣች በሰላም ምንም ነገር ስቲል ስካውን ድረስ አንድም ነገር የለባትም ቻው እንኳን ሳትለኝ ወደ ቤተሰቧ በሰላም ሄደች እስኪለ እግዚአብሔር ክብር አምጡልኝ ጌታን በልታ በጭብጨባ ከፍ አርጉት ሃሌሉያ ኢየሱስ ጌታ ነው ያ ሙደና ይመስስለት እሳብ ዳኪ እስትናን ኢናንኪ ከዝራክ ተመሰርተ ተጋንቲዳድ ኩራንክ ቢርቲዮ ጌስት ሃውስ ካርዲታ እስትናኒ ጎካርት በጣም እንደ ጸድቃት በጨ ጉዳይ ወላቀና ኤፍሲ ካርት ኪራ ሐዋርያው ደ ጌስት ሃውስ አርቲስትምሽ ወላ ወላቀት ካንኪ ሚክስ ዳከን ዘታሬ ጃሸዲክ ኢአርዘዲኪ ማተ ኮነ ማተ ነጋይሳ ሐረረጋኪ በጨንኮን ማትሰድ ካስቲምስና ኢየኒናን ከዝዳቀምሽ ታሬናን ዝዳይ አነ ጌስት ሃውስ አካያ አደዲክ በድረ የሆንም ተጋር ቀሰርቲት ኢታረረ ዝጋይ ታኪ መረረ ካያ ኢታን ኮዘናን ለሸር አግዛይት ኢማን ተይካይክ ዳቂ ዳቂን ከረ ደይደ ሲንከረ ካያ ዲ ኢደነ ጋይስ ተይኮም ካይት እስቲን ደብሲ ዶክ ዳፍ ተይኮም ካይድ እሳይኖረ ዳወለ ለንግ ዳወ ዳወለ ከዝሪከ ለንግ ጃሸት ካይድ ዳይንዶ ኤሪ አልሸካ አኖይንቲንግ ኦይል ዳጸግር ኮነ ጋይንቲ ወን ጣፈቃን ዳጻ አድሚተን ኢኒ ጋይ ሳክ ዳጸ ዋርኮን ካይሶ ባለቤት ኢስኮን ኮይምስ ወጨ ዳይንዶ ዶን ዶካይንዳ ዶሲዮ ኪኪን አልጋሎዶ ኖርቲት ሰዳይንዶ ፈካይ ፋንከረ ሃደድ ላግሚክ ኤሪን ጃሸ ዳይንዶ ይንቲ ቡነ ቡርሾ ኢተ ላግሚክ ጃቲተ ላግሚ ማቲ ሸካዮ ጋይ ሲማስ ዳወልሰድ ሳባን ምስጋነ ጃን ጌታን አመስግኑ በለታ በጭብጨባ ዘነበይ ያያ ይባላል ከሆሞ ኩራዝ ሱካር ቁጥር 3 ከባድ ምግና ሹፌር ነኝ አዋሪው ጋር ሶዶ ጋስታውስ ገብቼ ነበር ብራዘር አራት አመት ሙሉ ምንም ንግግር አይችልም ምንም ቋንቋ ማቆል ልጅ ከቤት ጠፍቶ ነበር አዋሪው 8 ሰዓት ከመሽቱ መጥቶ በር ላይ ቆማል በር ላይ መጥቶ ቤትም አይገባም በር ላይ ቆመ ለጌታ ክብር እለታ ጭብጨባ ጂንካዎች ለተኛ የሆነኝ ባለቤቴ እቲ በጣም 6 አመት ታመማለች ነበር እኔ ብቻው ነኝ የሄድኩ እሱ ቃል አወጣ እሷ ተፈወሰች ጌታን በልታ በጭብጨባ ደስ ያለው ሰው ሰይ ሱካር ፋብሪካ ቁጥር 3 ያፕ ከባድ መኪና ሹፌር የጋፕያስ ታን
በጣም አዋሪው ጋባይደ አይኔ ተው ብራዘር አይኔ ረና የካይደ ባስ ቀማ ፖስፖን ሳተን የግስ ቀማ ፖስፖን ሳተን ቆንጣ ብቻ ግጥይ ሶይድ በረክስ ቃላ ከሶጋ ዳይናት ተጋላታ ከዚህ አመስግኑ ጌታን አንዟ ታስ ከታየ ኢቴታ አርጋውስ ይቃላ ከሲስ ፋታስ ሃሌሉያ ከብሽቱ 8 ሰዓት ላይ ወንድሜ መቶ በር ላይ ቆማል ተባለ ወንድሜ መጣ ተቀበልኩ እኔ ገስታውስ ባለቤቴ ታማለች በይቲ በሽታ እዛ ሆነ ጸደክ እዚህ ተፈወሰች ሁለት እጅን ከፋርግስቲን እንዴ ይሆናል ከዚህ ግቢ ወጥተ ሲትየት ቤታችሁ ሰላም ይሆናል አሜን አባቲ ሰላም ይሆናል አሜን እና ሰላም ትሆናለች አሜን ወንድሞች ሰላም ይሆናል አሜን እሺ በእኛ በሰላም ይሆናል በዚህ በእኛ ቤት ሰላም ይሆናል ናሚ ሳምገራ ከተጋርዳ ኢታ ኮስቲ ባለቤትን ሰተምሰሰ ይቅድኪ ጌስታ አኪመር እተንግሪኩ ንግዲክ ባሽኪ አኪመራን ተይት ኮሚ እንደገና ወላይተስ ሶደዘኒ አዋረድ ኤር አርዝ አዋረድ ኤር ጌስታይ አርዛክን ዛንኪ አይምረድ ኮቲ ዱምረ ዶቅዳ ኩላሊት ኮ ዶቅዳ አኪመር ቸገር ሻገንደተም ተኮም ቤት ክርስቲያንግሪ ከብረግ ኤርዲን ከርኮም ባባሽዳ ይህ እሪ ቡነ ጃንቲ ካንኮም ባባሽ ዲንደ በጣም ኮካላርዲ ኦዋሪ አርዛክን ዛንኪ አነ ኬንም ደ አይምረር ኮታንከረ ኩላሊት ጎተራልሽኪ ቤት ክርስቲያን ዝን አርዲ አማልኮ ኮማላግዲኪ ሸጅት ሳባም ተኮዛ ምስካነ ካነጋሴ ተኮጃሻ ሳቢ ደጽካክን ያ ኮዘናንከረ ማቲዮ ኢ አርዛክን ዛንኪ አዋራ ደ ኤርገስተንግሮ አርዛክን ዛንኪ ኢማሞ አና 15 ካንዶራ ምስካነ ካናደ ሞተር ሸንቴ ጋይስኪ ሳቢ ኢንቲ ወንቴ ኢራ ምስካነ ካኒ ሞተር ነም ፓንካዶ ሰሰቀስተና ማክምሲ ሞተር ሸንት ሳባ ምስካነ ዶጋ ሃሌሉያ እንደጋና ኮዘናንኪታ ኤሪ ኮት ጎርግ ዙሩ ኮት ኤር ዶርዲንዳ ኮልሞ ኮት ኮዛ ሚንቲ ሚንት ጋርሲም ዋኪ ኮት ኒያዶ ሚንቲ ሚንስ ኤሪ ሳባን ኪብር ኮት ዶጋ ኮነ እስራኤል ዳንሳቲ ሳም ምረቃት እንኪምስም ሳቢ እንባራክሳክ ሳቢ ደጸጋ ኪብር ሳባ ማታኔ እሺ እንደዚህ ነው ያለው ሐዋርያው እኔ ባለቤቴ አምሯ ላይ ትል ተብሎ ረጅም ጊዜ የታመመች ቆይታለች የቲም ያልዞርኩበት ህክምና ቤት የለም ከዛ መጨረሻ ላይ ሊትሞት ሲትደርስ እሷን ይጀ ወላይታ ሰወዶ ገስታውስ ገባው ከገባ በኋላ የመጣው ቃል እንደዚህ የሚል ነው ከዚህ ጀምሮ ነፃ ወተሻልና አሁን በህይወትሽ ላይ የሚሆን ነገሮች አሉ አንደኛ ከዚህ በሽታ ትፈወሻለሽ በ15 ቀን መካከል ሁለተኛ ሄደሽ አዲስ ሞተር ትገዣለሽ ሶስተኛ ቤት ያለ ከፍት መንታ ይወልዳል ሶስቱ በአፋጣኝ ተፈጽሟል ያለ ነው ለጌታ ክብር ያስፈልጋል latat hello latat bayraumbe sana bayraumbe sana bayraumbe nachaumbe sana toydaumbe sana bayraumbe sana bayra sana bayra deshametna siasametna anchan bashametna አንቻን ሲያሳ መተና አንቻን በሽሳ መተና በጣም ከባድ የሆነ የልብ በሽታ ነበርብኝ ፍታ ሞታት አልችልም ዝቅታ ሞታት አልችልም በጣም ይሰቃይ ነበር በዚያ አይነት ሁኔታ ያለው ወደ ገስታውስ ወላይታ ሰው ደወልኩኝ ተጸለይልኝ ከዛ ደቂቃ ጀምሮ ላንዴና ለመጨረሻ በሽታው ተመጥቶ አሁን መሮጥ ይችላል ያለች ነው ሃሌሉያ ልብና ሚያምሽ እኔ ማለት አርብ ከዚህ እንደገባው እርሶ እንትን በቤታቹ ሞት አይሆንም ብሎ ቃል ያወጡ ነበር ከዛም በኋላ ያንተ ከተቀበልኩት በኋላ ሌላውን ያገለገሉ ያለ እኔ ወደ ገስታውስ ከገባው በኋላ ጸለዩልኝ እግዚአብሔር እኔ ምንም አላልኩም እርሶ ግን
የእግዚአብሔር ሰው እንደ ያመኛል ምናን በስል ዘይት ወስተሮጩ ከዛም በቃ በመራመሳት እግሬ እንቀጠቀጣል በጣም ክፍታ ሆነ ነገር ማውጣት አልችልም መሬቱ በጣም ርቀብኛል እርሶ ጋር እጄ ከመጣው ጀምሮ ያው ሰላም ነው ሃሌሉያ ለጌታ ለታጭብጨባ እሱ ምን ነበር እቺታችን ደግሞ እንደዚህ ነው የምትለው ላጎታው ነው የሆነው ሁለት አጎታ አለኝ አለችኝ በጣም ከፍተኛ የሆነ በሽታ ይታመሙ ነበር ገስታውስ ለጸሎት ወላይታ ሶዶ ለመውጣት ተነሰው ደወሉላ እንደዚህ ያሉ አጎትሽ ሁለቱም አጎትሽ በጣም በከፍተኛ ሁኔታ እየታመሙ ነው ያሉ ቶሎ ድረሽ ያሉኝ እኔ ይሄንን ሳልሰማ ታውኩና ወላይታ ሶዶ ገስታውስ ገባሁኝ እንደገባ ሁዋሪው እንደዚህ ያለኝ በእናንተ ቤት ሞት አይሆንም ሰላም ይሆናል አለኝ እዛ ሆኜ ሲደውል ሁለቱም አጎቶችሽ ተፈውሷል ብሎ ለኔ ደወሉልኝ እግዚአብሔር አምላክ መልካም አድርጎልኛል ያለች ነው ጌታን በልልታ በጭብጨባ የሷ ምን ነበር እኔ በሚት ሰዓት ልጄ ኢንሹርት ዋጥታ ነበር ሆስፒታል ገብታ እዚ ሆነ አንድ ግቢ ተከራያል አንድ ግቢ ተከራይተን ምን ኖር ሴ ማለት ነው ውሳይ ተጸለየበት ዘይት ከዛ ነው እዛ የመጣችው ከዛ ለኔ ሰጠች ሂጅና ሪጭ አለች ልጅቷ በቃ ኦሮዲ በቃ አልቋል ባፊንጫ ባፋ ደም ይወጣል በቃ ተስፋ የላትም ብሎ መጥቶ ለኛ ነገሩን ሲነግሩን እኔ ነርሶን አናገርኩና ነርስ በእናትሽ እኔ ገብቼ እዚ ዘይት ሊቀባ ስል ግን አፉ ውስጥ ጠብ ማድረግ አይቻልም እንዲ እጅሽ ላይ ቀብተሽ ግቢ አለችኝ እኔ ማታ ጸለይኩና ዘይቱን እጄ ላይ ቀባውና ሄጄ ልጄን ሆዷ ላይ ሰውነቷ ላይ ቀባው ምን 12 ሰዓት ነው ገባውት አንድ ሰዓት ላይ ልጅሽ ጡት መጥባት ትፈልጋል ደሞ ጸሎትሽ ሰርቷል አለችኝ ነርሷል እኔ ጌታን በልልታ በጭብጨባ ከፍ አድርጉለት የወንድሜ እንደዚህ ይላል ኢየሱስ ጌታ ነው ወደ ሐዋርያው ጋር ስመጣ ነገሬ ሁሉ ባዶ ነበር ሁሉ ነገር ተስፋ ቆርጬ ተጨንቄ ያለው 300 ብር ነበርኝ አለ የሚገርመው በእምነት ቀጥታ በዛ ብር ተበድሬ ጨምሬ ወደ ሐዋርያው ጋር ሄድኩኝ ሐዋርያው ጸልዮልኝ እንደዚህ ያለኝ በቅርብ ጊዜ ያልጠበቀው ገንዘብ ይገባል አለኝ ቁጥሩን መናገር የማልችለው ገንዘብ በአካውንቴ ሚራክል ሆነ ይላል ጂንካዎች ለጌታ ክብር አምጡ እስቲ ኢየሱስ ጌታ ነው የወንድሜ ደግሞ እንደዚህ ያለኝ ነገሬ ሁሉ ተይዞ ነበር እደክማለሁ እለፋለሁ ነገር ሁሉ እምቢ አለኝ የእግዚአብሔር ሰው እንደዚህ ያለኝ ትባረካለህ ታገባለህም አለኝ አሁን ተባርካለሁ አግብቻለሁ ጌታ ነገሬን ቀይሯል ይላል ለጌታ ክብር አምጡ እንደገና የወንድሜ እንደዚህ ያለኝ የሚገርመው ገስታውስ የገባበት ፐርፐስ በዶክተሮች የማይቻል ብልቱ ላይ ሄዶ ሲመረመር ካንሰር አለበት ተባለ ዋጋ የለህም ከዚህ በኋላ ተስፋ ቁረጥ በተባለበት ጊዜ አንተ እንደዚህ ያልከው ይሄ ብልት ላይ ያለ ካንሰር እግዚአብሔር አሁን ገልብጦታል አልከው ሄዶ ሲመረመር እንኳን ካንሰር ይቅርና ምንም የለብህም ክብር ለጌታ ይሁን አደ ሳቢያራ አደ ሳቢያራ አንተ ካልሪዘን አንተ ባሽሪዘን አንተ አሽሚዘን ሳቢያራ አንተ ካልሪዘን እና ነው አራ እንደብሶ አራ ሳቢያራ አደ አደ አዳደ ሳቢያራ አደ አንተ ካልሪዘን አንተ ባሽሪዘን አንተ ደኢዘን አንተ ኤፊዘን Yeah, Ade! Yes, sir! Ade! Yeah! Sabiara, Ade! Anta Kalrizan!